ጤና ይስጥልን፣ እንደምንላችኋል። ከኢቢሲ የዕለቱን የሰባት ሰዓት ዜና ይዘን ቀርበናል። የምናስቀድመው አርዕስተ ዜናውን ነው። የአዲስ አበባ ከተማ አስረኛው መሪ ፕላን በከተማዋ የሚታየውን የመኖሪያ ቤት እጥረትና የትራንስፖርት ችግር ለመፍታት ትኩረት መስጠቱ ተገለጸም። የትምህርት ጥራትን ለማረጋገጥ የተጀመረው እንቅስቃሴ ተጠናክሮ መቀጠል እንዳለበት አስተያየታቸውን ለኢቢሲ የሰጡ የባህር ዳር ዩኒቨርሲቲ ተማሪዎች ገለጹ። ከኛ ጋር ሆኑ የሰዓቱን ዜና ማቀርብላችሁ ተመስገን በየነ ነኝ። የአዲስ አበባ ከተማ አስረኛው መሪ ፕላን በከተማዋ የሚታየውን የመኖሪያ ቤት እጥረትና የትራንስፖርት ችግር ለመፍታት ትኩረት መስጠቱ ተገለጸ። የአረንጓዴ ልማትም በመሪ ፕላኑ ላይ ቦታ ተሰጥቶታል። በከተማዋ አስረኛው መሪ ፕላን ዙሪያ ከተመራጮች ጋር ውይይት ተደርጓል። አማረ ተመስገን ተከታትሎታል። የአዲስ አበባ ከተማ አጠቃላይ የቆዳ ስፋት 52,000 ሄክታር እንደሆነ ከከተማ አስተዳደሩ የተገኘው መረጃ ያመለክታል። አስረኛው የከተማዋ መሪ ፕላንም ይህንን 52,000 ሄክታር ከከተማዋ ሁለገብ ፈጣን የልማት እንቅስቃሴ ጋር ለማጣጣም አዳዲስ ስልቶችን አካቶ ይፋ መሆኑ ይታወሳል። በዚህ በአዲሱ መሪ ፕላን ዙሪያ ነው የከተማዋ የህብረተሰብ ተመራጮች ውይይት ያደረጉት። ተመራጮቹ አዲሱ መሪ ፕላን ከተማዋን ወደ ላይ በማሳደግ የከተማዋን እድገት ማሳለጥና የህብረተሰቡን ችግር መፍታት እንደሚቻል ያቀረበውን አማራጭም ተስማምተውበታል። በመሪ ፕላኑ ቢካተቱና ግልጽ ቢሆኑ ያሏቸውን ሀሳቦችም አንስተዋል። ወደታች በሚወርድበት ጊዜ ግልጽ ሆኖ ህብረተሰቡ እንዲያውቀው ተደርጎ የታችኛውን ህብረተሰብ ያገናዘበ ስራ እንዲሁም ምን የተደረገ ጥረት አለ? የደረቅ ቆሻሻ አወጋገዳችን እንዴት ነው? በሚቀጥለው 10 ዓመት 5 ዓመት የምናስተናግደው? የከተማዋ ፕላን ኮሚሽን ኮሚሽነር ማቴዎስ አስፋው ከተወካዮቹ ለተነሱት ሀሳቦችም ማብራሪያ ሰጥተዋል። ቆሻሻን ወደ ጥቅም መቀየር፣ ቆሻሻን ወደ ሀብትነት ወደ መቀየር ሆኖ እንደርስ። እስከዚያ ድረስ ግን ቅድም እንዳልነው በመቀነስ በመለየት መልሰው በመጠቀምና ከዚያ ውጭ የሆነውን ደግሞ ወደ ማጎሪያ የሚሄዱ ነው። በዚህ መልክ ተዘጋጅተዋል። ቀደም ሲልም በተለያዩ መድረኮች ማስተር ፕላኑ ለህዝብ ቀርቧል። በክፍለ ከተሞች ደረጃ በተረፈ ደግሞ አሁን ከእናንተ ቀጥለን በወረዳ ደረጃ በጣም ሰፋ ባለ መድረክ ለህዝቡ ይቀርባል የማስተር ፕላን። በአዲሱ መሪ ፕላን መሰረትም ከ52,000 ሄክታሩ መካከል ግንባታ የሚካሄደው በ20,000 ሄክታሩ ብቻ ላይ መሆኑን ኮሚሽነሩ አስረድተዋል። ቀሪው ደግሞ ለአረንጓዴ ልማትና ለትራንስፖርት ዝርጋታ የሚውል ነው ብለዋል። ከዚህ አኳያ አዲሱ መሪ ፕላን በአንድ በኩል የከተማዋን እድገት የሚያፋጥን፣ በሌላ በኩል ደግሞ የህብረተሰቡን የተለያዩ ጥያቄዎች የሚመልስ መሆኑን አብራርተዋል። ማናቸውም የልማት እንቅስቃሴዎች ከተማይቱ ውስጥ የሚኖሩት የመኖሪያ ቤትን ቀላቅለው ወይም ደግሞ ቀይጠው ይሄዳሉ። 10-20 ፎቅ የሚገነቡትም በ10 ፎቅ ውስጥ 30% 40% በየዞኑ ማለት ነው። ቅድም እንዳየኸው በተለያዩ ዞኖች ውስጥ የመኖሪያ ቤትን እንዲቀላቅሉ ይደረጋል። መንገዶቻችን ካላቸው ስፋት ግማሹን 50%ውን ለእግረኛና ለሞተር አልባ እንቅስቃሴ እንዲያውሉ፣ እንደ ምሳሌ የ40 ሜትር መንገድ ስፋት ያለው መንገድ ካለ ያ 20 ሜትሩ በሞተር ለሚንቀሳቀሱት መኪናዎች፣ አውቶቡሶች፣ ወዘተ አገልግሎት የሚውል ሲሆን የተቀረው 20% ግን ለእግረኛና ሞተር አልባ ለሆኑ ለብስክሌት ወዘተ ለመሳሰሉት አገልግሎቶች የሚውሉ ናቸው። አስረኛው የአዲስ አበባ ከተማ መሪ ፕላን ለመጪዎቹ 25 ዓመታት የሚያገለግልና ሙሉ በሙሉ በኢትዮጵያውያን ባለሙያዎች የተነደፈ መሆኑን ከኮሚሽኑ ያገኘነው መረጃ ያመለክታል። የብሔራዊ የእንስሳት ጤና ጥበቃ ኢንስቲትዩት አዳዲስ የውሻና የዶሮ ክትባቶችን ማምረት ጀመረ። ድርጅቱ ከውጭ መጡ የነበሩ ክትባቶችንም ከግማሽ በላይ አስቀርቷል የተባለው ተአምራየ ወንድማገኝ ያዘጋጀውን ዝርዝር የሚያቀርበው ዳዊት ጣሰው። ይህ የብሔራዊ የእንስሳት ጤና ጥበቃ ኢንስቲትዩት በሀገሪቱ ብቸኛው የእንስሳት ክትባት አምራች ነው። አሁን ድርጅቱ እያደገ የመጣውን የዶሮ እርባታ ዘርፍ ያግዛሉ የተባሉ 7 አይነት የዶሮ ክትባቶችን ጨምሮ ሌሎች አዳዲስ የእንስሳት ክትባቶችን ማምረት ጀምሯል። ለብዙ ጊዜ ለግመል በሽታ ክትባት አልነበረንም። አሁን ለግመል በሽታ ክትባት አለን። የእብድ ውሻ በሽታ ክትባት በእኛ አይመረትም ነበር፣ አሁን ይመረታል። የዶሮ ክትባቶች ዶሮ ጥቂት ነበሩ፣ አሁን የተለያዩ የዶሮ ክትባቶች እያመረትን ያለንበት ሁኔታ ነው ያለው። የትላልቅ እንስሳት ክትባቶች በሙሉ ከውጭ አይመጡ። ክትባቶቹ ከምርት በፊትም ሆነ በኋላ የተለያዩ ከፍተኛ የጥራት ቁጥጥር ደረጃዎችን አልፈው ለገበያ ይቀርባሉ። ክትባቱ ከማንኛውም ጸረ ተዋሲያን ንጹህ ነው ወይ ማለት ከምንፈልገው ውጭ የሆነ ሌላ በካይ ነገር የለውም ወይ የሚለውን የተለያዩ ሚዲያዎች አሉ። ለምሳሌ ባክቴሪያን የሚያሳድጉ በብሮዝ መልክ፣ በአጋር መልክ የተዘጋጁ ሚዲያዎች አሉ። በሱ ላይ
ቴስቱን እንፈትሻለን። የመጣው ክትባት ምን ያህል ዶዝ አለው? አምራቹ ይሄን ያህል ዶዝ አለ ብሏል። በትክክል ያ ዶዝ አለ የለም የሚለው እዚህ እንደገና ይለካል። ጥሩ ነው ንጹህ ነው ብቻ ብለን አንለቅ። ሄዶ እንስሳት ላይ ስለሚከተብ ያ ክትባት የተዘጋጀበት እንስሳት ላይ እንሞክራለን። ይሄን ሁሉ ካለፈና የሚፈለገው መጠን ካሟላ ክትባቱ ለእንስሳት መዋል ይችላል ብሎ አገልግሎት ክፍሉ እንዲወጣ ያደርጋል። ከክትባት በኋላ ከአስር ቀን በኋላ ምን እንጠብቃለን? አንቲቦዲ ወይም ደግሞ የመከላከል ጋትን በውስጣቸው የመከላከል እንትን ይፈጥራሉ ማለት ነው። እነዚህም ክትባት እዛ ሬጉላሪ በየስድስት ወር የሚከላከላለ፣ አንድ ዓመት የሚከላከል፣ ሁለት ዓመት የሚቆያል እና እንደየክትባቱ አይነት የራሱ የሆነ የመከላከያ ጊዜ አለ። አሁን ድርጅቱ ባለው የማምረት አቅም ምርቶቹን ከሀገር ውስጥ አልፎ ለውጭ ገበያ ማቅረብ ችሏል። በሁለት መንገድ ነው የምንሸጠው። አንድ በጣም በሽታው ቢነሳ ከፍተኛ ጉዳት የሚያስነሱ በሽታዎች አሉ። እነኛም በሚመለከት የፌዴራል መንግስት ነው ሪስፖንሲቢሊቲውን ወስዶ ገዝቶ ክትባቱን እንዲከትቡ የሚልክላቸው ማለት ነው ለየክልሉ። ወይራዝ የሌሎች በሽታዎችን በሚመለከት ክልሎች ራሳቸው ናቸው የሚገዙት። የውጭ ኤክስፖርታችን ከኖርዘርን አፍሪካ በተረፈ በስተቀር ሌሎቹን የአፍሪካ ሀገሮች እናዳርሳለን። ወደ ሚድል ኢስትም እየገባን ነው። ከ50 ዓመት በፊት ሲቋቋም ከፈረንሳዮች ጋር በትብብር ይሰራ የነበረው ድርጅቱ በጊዜው ሁለት ክትባቶችን ብቻ ነበር የሚያመርተው። አሁን ሙሉ ለሙሉ በኢትዮጵያ ባለሙያዎች 22 አይነት ክትባቶችን እያመረተ ነው። ለታላቁ የኢትዮጵያ ሕዳሴ ኤሌክትሪክ ኃይል ማመንጫ ግድብ ግንባታ የሚያደርጉትን ድጋፍ አጠናክረው እንደሚቀጥሉ በኳታር የዶሃ የሚኖሩ ኢትዮጵያና ትውልድ ኢትዮጵያውያን ገለጹ። ኢትዮጵያውያንና ትውልድ ኢትዮጵያውያኑ ለግድቡ ግንባታ ከአንድ ሚሊዮን ብር በላይ የቦንድ ግዥ ፈጽሟል። ለግድቡ ግንባታ የገቢ ማሰባሰቢያ መድረክ በኳታር ዶሃ ተካሂዷል። መረጃውን ኳታር ዶሃ የሚገኘው የኢትዮጵያ ኤምባሲ የላከልን አባዲ ወይን ያዘጋጁታል። የሚያቀርበው ሀብታሙ ድረስ ነው። በኳታር ዶሃ የሚኖሩ ኢትዮጵያውያንና ትውልደ ኢትዮጵያውያን ከአሁን በፊት ለታላቁ የኢትዮጵያ ሕዳሴ ኤሌክትሪክ ኃይል ማመንጫ ግድብ ግንባታ ከ23 ሚሊዮን ብር በላይ የቦንድ ግዥ ፈጽመዋል። በኳታር ዶሃ የሚገኘው የኢትዮጵያ ኤምባሲና በዶሃ የታላቁ ሕዳሴ ግድብ ግንባታ ሕዝባዊ ተሳትፎ ማስተባበሪያ ምክር ቤት ባዘጋጁት የቦንድ ሽያጭ ድጋፍ ማስተባበሪያ ፕሮግራም ላይ ኢትዮጵያውያንና ትውልደ ኢትዮጵያውያኑ አሁን ደግሞ ከአንድ ሚሊዮን ብር በላይ የቦንድ ግዥ ፈጽመዋል። ኢትዮጵያውያንና ትውልደ ኢትዮጵያውያኑ ድጋፋቸውን አጠናክረው እንደሚቀጥሉም ነው የገለጹት። ዛሬ ቦንድ ግዢው ላይ የ200 ዶላር አስተዋጽኦ አድርጊያለሁ። ከአሁንም ደግሞ በአጭር ጊዜ በምታደርጉን ጥሪ እንሳተፋለን፣ እንገዛለን፣ የጀመርነው እንጨርሳለን ቃል እንደገባን በመጀመሪያም። ስለዚህ አሁን እጅግ በጣም ደስ የሚል ሁኔታ ነው ያጠናቀቅነው። በኳታር የኢፌዴሪ ባለሙሉ ስልጣን አምባሳደር ምስጋኑ አርጋ ኢትዮጵያውያንና ትውልደ ኢትዮጵያውያኑ ለግድቡ ግንባታ እያደረጉት ያለውን ድጋፍ አጠናክረው እንዲቀጥሉ ነው የጠየቁት። ኢትዮጵያውያን በአሁኑ ሰዓት የገጠሙት ጠላት ድህነትን የማሸነፍ ነው። ለዚህም ማሳያ ኢትዮጵያውያን ለዘመናት የሚቆይ በጋራ ክንድ የተሰራ በጋራ በትብብር የተሰራ ፕሮጀክት የሕዳሴ ግድብ ትልቅ ማሳያ ነው። በዝግጅቱ ላይ ለግድቡ ግንባታ የቦንድ ግዢ የፈጸሙ ኢትዮጵያውያንና ትውልደ ኢትዮጵያውያን የቦንድ ሰርቲፊኬት ተረክበዋል። የትምህርት ጥራትን ለማረጋገጥ የተጀመረው እንቅስቃሴ ተጠናክሮ መቀጠል እንዳለበት አስተያየታቸውን ለኢቢሲ የሰጡ የባህር ዳር ዩኒቨርሲቲ ተማሪዎች ገለጹ። በአማራ ክልል የከፍተኛ ትምህርት ጥራት ላይ ያተኮረ ውይይት ተካሂዷል። ከስፍራው ሰለሞን ጸጋዬ ዝርዝር አለው። የባህር ዳር ዩኒቨርሲቲ 60 የሚሆኑ በምህንድስና የመጀመሪያ ዲግሪ ያላቸውን ምሩቃንን ለ12ኛ ጊዜ በባህር ላይ ምህንድስና አስመርቋል። በዩኒቨርሲቲው የኢትዮጵያ የባህር ላይ ምህንድስና ስልጠና ክፍል አስተባባሪ ካፕቴን ሄርማን ዲቨርስ ተመራቂዎች በሚሰማሩበት ሀገርና ቦታ የሀገራቸው አምባሳደር እንዲሆኑ ጥሪ አቅርበዋል። All the requirements for the competence of the postgraduate course ትምህርቱ ከተግባር ጋር የተቀየጠ ነበር። ስነ ምግባርና ልዩ ብቃትንም ይጠይቃል። ይህን እናንተ አሟልታችኋል፣ እናመሰግናለን። ሀገራችሁን በዓለም አደባባይ አስጠሩ፣ እንደምታስጠሩም ተስፋ እናደርጋለን። የባህር ዳር ዩኒቨርሲቲ ፕሬዚዳንት ዶክተር በይሌ ዳምጤ ተመራቂዎች በተመረቁበት ሙያ በቅንነትና በቁርጠኝነት እንዲሰሩ አሳስበዋል። ታታሪነትን፣ ሀቀኝነትን እና ቅንነትን ይዛችሁ በአመለካከት በክህሎት ደግሞ የቻላችሁትን በታታሪነት በመስራት በመጀመሪያ ለራሳችሁ
ቀጥሎ ለቤተሰባቻችሁ ብሎም ለአገር ኩራት እንድትሆኑ። ተመራቂዎች በበኩላቸው በቆይታቸው በንድፈ ሐሳብና በተግባር በቂ እውቀት መክሰማቸውን ተናግረዋል። እዚህ አካዳሚ ደግሞ ከገባን በኋላ ብዙ ነገሮች ፕራክቲካል ናቸው። ስለዚህ ለፕራክቲካሉ ማወቃችን ደግሞ ለሚቀጥለው የስራ ጊዜያችን ብዙ ነገሮች እንዲቀልሉልና ብዙ ነገር እንድናውቅ ይረዳናል ብዬ አስባለሁ። ትምህርት አሰጣጡ በጣም ደስ ይላል። የብዛነትና የዳሴ ድምጽ ኢቢሲ የ7 ሰዓቱ ዜና በዚሁ አጠናቀቅን። ተመስገን በየነ ነኝ። ብሩቀን